እኛና እናንተ የሰላም ማምጫ መንገዱ ለሰላም እጦት የሚዳርጉንን መንስኤዎች አንድ ባንድ መግባባት ነው ብዙዎችን እናውቃቸዋለን ከአማራ ክልል አቋያዝ ወስደን ስናይ የአማራ ክልል መሰረታዊ ጥያቄዎችና ችግሮች ምንድናቸው እነዚህን መፍታት ያስፈልጋል ብሎ አምኖ ስራ እየሰራባቸው ያሉ ጉዳዮች ናቸው ከህዝብ ከኛ አቋያ የሚጠበቀው መንግስት እነዚህን ችግሮች ለመፍታት የሚያስችለው አቅም እንዲኖረው ማድረግ ነው መደገፍ ነው ያለብን የአማራ ክልልን ሰላም በማስፈንና በማረጋጋት ረገድ ሁለኛው ድርሻና ባለቤቱ የአማራ ህዝብ ከሌላ የሚሰጠን ዳረንጎት አድርገን ለምንድን ነው የምንጠብቀው ለምንድን ነው ወደታች ስምንወርደው አንዳንድ አባቶች እንደተናገራችሁት ሁሉ ለምንድን ነው አባቶቻችን ቅድማያቶቻችን ለሀገር ተቆርቋሪ የሀገር ጠባቂ ሀገርን ነጻነት የጠበቁ ለትውልድ ያስረከቡ ነገሮችን ባስተውሎት በጥበብ የሚመሩ በብልሃት የሚመሩ ከፍ ብለው ኢትዮጵያ ሆነው ነው ሲያስቡ የኖሩ ያሳደጉን እኛም በዚህው ልክ መገኘት አለብን ትክክለኛ አማራዎች ሆነን ችግሮቻችን በልኩ ተመልክተን በእኛ በራሳችን በውስጣችን የጎደለንን አይተን ማረም መነጋገር መቻል አለብን እኔ ይሄ የመወቃቀስ ባህል አንተ እናንተ እየተባባልን የምንቀጥልበት መንገድ የአማራን ህዝብ አንድነት የኢትዮጵያን አንድነት የሚጎዳ እንጂ ምንም ጥቅም የለውም ምርትና አገልግሎት ሸቀጥ ካልተንቀሳቀሰ ነጋዴው ካልተንቀሳቀሰ ያርሶ አደሩ ምርት ወደ ገበያ ካልመጣ የተመረተው ምርት ካልመጣ አልተንቀሳቀሰ እንዴት የኑሮ ውድነትን እንፈታው እንችላለን ከተማችን የተሻለች ከተማ ተወዳዳሪ ከተማ እንድትሆን አስፈላጊውን የሆነ ስራ ሁሉ ለመስራት በተለይም ደግሞ ዘመናዊ ከተማ እንድትሆን ለማድረግ የመሰረተ ልማቶች እንዲሟሉ ለማድረግ የኗሪውን ችግር ለመቅረፍ እኛ ወገባችን ታጥቀን ልናገለግላችሁ ዝግጁ ነን ነገር ግን ይህን እንዳናደርግ መሰናክል የሆነውን የጋራ ችግራችን የሰላም እጦት የሚያስከትለውን ኃይል በጋራ ልንመክት ያስፈልጋል የሚለውን እንድትወስዱልኝ ነው አመሰግናለሁ